በተለይ ኢትዮጵያ ውስጥ ተቀምጦ ከአማዞን እቃ መግዛት እንዴት ይቻላል ዶላር የተጫነበት ኤቴም ካርድስ ከየት ይገኛል የሚለው የብዙዎቻችን ጥያቄ ነው በተለይም ኢትዮጵያ ውስጥ ሆነን ከውጭ አንዳንድ እቃዎችን መግዛትና አንዳንድ ነገሮችን መገበያየት እንፈልጋለን ነገር ግን ለእነዚህ አንዳንድ አስቸጋሪ እንቅፋቶች አሉ ተማሪዎች ከውጭ የትምህርት ድል ስኮላርሽፕ ጋር ተያዘ ክፍያ መፈጸም ይፈልጋሉ ውጭ ዘመድ ከሌላቸው እንዴት ይከፍላሉ ለዚህ መፍትሄ ይዘናል ባህርማዶ ጉዞ ሲታሰብ የሆቴል አደራ ወይም ሆቴል ሪዘርቬሽን ክፍያ ያስፈልጋል ክፍያው ያለ ካርድ እንዴት ይፈጸም አገር ቤት የበረራ ትኬት ቅርንጫፍ ቢሮ የሌላቸው አየር መንገዶች አሉ አንዳንዶች ደግሞ በጭራሽ የሚዳሰስ ቢሮም የላቸውም ትኬት የሚሸጡት በበይነ መረብ ከሆነ ከጥሬ ገንዘብ ክፍያ ጋር ፍቺ ከፈጸሙ ቆይቷል ኢትዮጵያ ያለ ኢትዮጵያ ያለ እንዴት መክፈል ይችላል የተመሰከረለት የሂሳብ አዋቂ ለመሆን የትምህርትና የፈተና ክፍያ በበይነ መረብ ይካሄዳል የባንክ ሰራተኞችም ሳይቀሩ በዚህ ይቸገራሉ በተለይ ደግሞ በርካቶቻችን እዚህ ችግር ተጠቂዎች የውጭ ምንዛሪ ጥረት በሚያንገላታት ኢትዮጵያ ብዙ ሰዎች ከአገር ሲወጡ ራስ መታት የሚሆንባቸው በርካቶች የሚቸገሩበት የውጭ ምንዛሬ ጥረት በኢትዮጵያ ውስጥ በርካቶችን ያንገላታል ለራስ ምታት ነው በተለምዶ ክቡ ባንክ የሚባለው የንግድ ባንክ ቅርንጫፍ በሁለተኛው ወለ የዶላር ጠያቄዎች ሰልፍ በየለቱ ማየት ብርቅ አደለም ለአመታት ሰልፉ እየረዘመ እንጂ ያጠር አደለም ይህ ደግሞ የዶላር ችግር ነው ለውጭ ሀገር አፋጣኝ ህክምና 30 ዶላር እየጠየቀ ታማሚ ለዚያውም በሐኪሞች ቦርድ የተፈረመበትን ደብዳቤ አቅርቦ ከጠየቀው ገንዘብ አንድ እጅ እንኳን አያገኝም ባንኮች የዶላር እጥረት የሚቀርቡላቸው ደንበኞችን አይን ሻሻሉ ምክንያቱም የለም ብር ገንዘብ የለም ጨክነው ነው ከሰጡም ቆንጥረው ነው ታዲያ ዜጎች እነዚህን በይነ መረባዊ ክፍያዎች ኢንተርናሽናል ኦንላይን ፔመንትስ እንዴት ነው የሚያልፏቸው ወይም እንዴት ነው ማግኘት የሚችሉት መፍትሄ አለው ይህ እንግዲህ የምናቀርብላችሁ ጽሁፍ በበይነ መረብ ግብይት ከዓለም አቀፍ የክፍያ ካርዶች ጋር የተያዙ ጉዳዮችን የሚዳስስ ነው ዶላር በካርድ መጫን አዲስ ስልት ነው ብዙ ሰዎች እንግዲህ ለውጭ ጉዞ ዶላር ሲፈልጉ ከንግድ ባንክ ይልቅ ወደ ብሔራዊ ቲያትር የሚያቀኑት ወዶ አይደለም የሚሚሸሹትም ከባንክ ስለማያገኙ ነው በጥቁር ገበ በእጥፍ ተመን ዶላር ግዢ ከፈጸሙ በኋላ ሌላ ራስ ምታት አለ ገንዘቡን ይዞ ከሀገር መውጣት ያሳስራል የገዛ ብርን ከስክሱ የገዙትን ዶላር ይዞ ከሀገር መውጣት ቅርስ ሰርቆ ከሀገር ለመሸሽ የመሞከር ያህል ከባድ እየሆነ ነው የውጭ ምንዛሬ ምን ያህል በስስት እንደሚሰጥ የምትረዳው ከተሰጠ በኋላ ፓስፖርት ላይ ማህተም መምታቱን ስትመለከት ነው እንግዲህ ቢቢሲ ያነጋገራቸው አንዳንድ በግል ባንክ ውስጥ የሚሰሩ የውጭ ምንዛሬ ቢሮ መኮንን ይህ ዓመታትን ያስቆጠረ ፈተና ከቅርብ ጊዜ ወዲህ የተወሰነ መልክ እያያዘ የመጣ ይመስላል ካርዳይ መልክ ቢያንስ ውጭ ሀገር ጉዞ ላለባቸው በበይነ መረብ ግብይት መፈጸም ለሚሹ ባንኮች አዲስ አማራጭ ማቅረብ ጀምረዋል ይህ ተጓዥ ደንበኞችን በጥሬ ገንዘብ ወይም በካሽ ሳይሆን በካርዴ ማስተናገድ ስልት ነው እኛ መፎ ይብለናል ደንብኞቻችንም ከሞላ ጎደል ደስተኞች ናቸው ይላሉ አቶ ካሳዬ ሸቱ አቶ ካሳ የዳሽም ባንክ የዲጂታል ቢዝነስ ባንኪንግ መምሪያ ዳይሬክተር ናቸው ዳሽን ባንክ ከውራት በፊት የአዲስ አሰራር ያስተዋወቀ ሲሆን ሌሎች ባንኮች በራሳቸው መንገድ ይሄዱበት ነው ነገሩ አዲስ ነው አዲስ አይደለም በአንድ አረፍተ ነገር ሲጠቃለል ዶላርም በካርድ የመስጠት አማራጭ ነው አንድ ደንበኛ ወደ ውጭ ጉዞ እንዳለው የሚያረጋግጡ መረጃዎች ሲያቀርብ ባንኩ መጀመሪያ መረጃዎችን ይመረምራል የደንበኝነት ዘመኑና የሂሳብ ታሪኩን ግምት ውስጥ በማስገባት የዶላር ጥያቄውን በከፊል አሊያም በሙሉ ለመመለስ ይሞክራል ቢቢሲ እንደተረዳው ዳሽን ባንክ ከጥቂት ሳምንታት በፊት ያስተዋውቀው ይህ ዓለም አቀፍ የበይነ መረብ መገበያያ የዶላር ካርድ ሁለት መልክ አለው አንዱ ኤላስቲክ ካርድ ነው ሌላኛው ደግሞ ምናባዊ ቪል ማነው ቨርል ካርድ ነው ሁለቱም ግን ፕሪምፔድ ወይም የቅድመ ክፍያ ካርዶች ናቸው ሁለቱም በውጭ ምንዛሬ ለሚፈጸም የበይነ መረብ አቀፍ ክፍያዎች የሚያገለግሉ ናቸው በተለይ ምናባይ ካርድ በኢትዮጵያ ለማስተዋወቅ ዳሽን የመጀመሪያ ይላል ዶላር ያለው ሰው አይደለም በዚህ የሚስተናግደው አገልግሎቱ ልዩ የሚያደርገው ደንበኞች በኢትዮጵያ ብር የቁጠባ ሂሳብ ይከፍታሉ የጉዞ መረጃ ሲያቀርቡ ብሩ ዶላር ሆኖ ካርድ ላይ ተጭኖ ይሰጣቸዋል ልዩነቱ ዶላር በእጅ ሳይሆን በእነዚህ ካርዶች ጭንን የምንሰጣቸው ይላሉ አቶ ካሳይ የሁለቱን ካርዶች መጠነኛ ልዩነት ቆየት ብለን እንመለስበት ለጊዜው እንግዲህ አሰራሩ ከዚህ በፊት የነበሩ መንገዶችን በአጭሩ መመልከት ይፈልጋል ዶላር የሚያገኙት በዶላር የሚከፈላቸው ብቻ ነበሩ አቶ መልካሙ ታደሰ በአንድ የግል ባንክ የዲጂታል ኦፕሬሽን ዳይሬክተር ናቸው ለቢቢሲ የሚሰጡት ማብራሪያም የሚሰሩበትን ባንክ አይወክልም አቶ መልካሙ በኢትዮጵያ ዓለም አቀፍ ካርዶች ስራ ላይ ማዋል የቅርብ ታሪክ ነው ይላሉ ከዚህ ቀደም በነበረው አሰራር የግል ባንኮች ኢንተርናሽናል ካርድ ማተም አይችሉም ነበረ ብሔራዊ ባንክ ባደረገው ማሻሻ የግል ባንኮች ይህ ተፈቅዶላቸዋል ይህ ማሻሻ የተደረገው በ2018 ዓ ም መጀመሪያ ላይ ባንኩ ብቻ ውስን የሆነ መንገድ ይሞክር ነበረ ተብሏል ልምዱ ታየ እዳውና ምንዳው ተስፋውና ፈተናው ተገመገመ ከሁለት ዓመት በኋላ ሌሎች ባንኮች ፈቀዱላቸውናት የብሔራዊ ባንክ ከዚህ በፊት ግን ዶላር የሚሰራ ካርድ በኢትዮጵያ አልነበረም መጀመሪያውም ነበረ ከንግድ ባንክ በኋላ ባንኮች ወደ ዓለም አቀፍ የውጭ ምንዛሬ ካርድ የገቡት በ2020 ነበረ አሁን ባለው አሰራር ማንኛውም ባንክ በዚህ ዶላር ዲጂታላይዜሽን በማድረግ ተሳትፎ እንዲያደርግ ህጉ ያበረታታል አቶ መልካሙ እንደሚሉት አሁንም ባለው አሰራር ቢሆን ካርዱ በሌሎች ሀገራት እንዳለው አይነት መልከ ብዙና ዘርፈ ብዙ አይደለም ከዚያ ይልቅ የጉዞ ካርድ ነው ማለት ይቀላል ሲሉ ልዩነቱን ማስረዳት ሞግታሉ ያስረዳሉ ለምሳሌ አሜሪካ ወደ አውሮፓ ያለ ሰው ካርዱን ሀገር ውስጥ ሌላ ሀገርም ለተለያየ አገልግሎት ሲጓዝ ይጠቀምበታል ሽንኩርት ሲገዛም የአየር ትኬት ሲገዛም እኛ ሀገር ግን አንድ ደንበኛ ውጭ ሀገር ሄዶ እንዳይቸገር ለማድረግ ብቻ ነው በዋናነት አገልግሎት የቀረበው ካርዱን ለማግኘት ደንበኛ ይጓዛል ወይ ትኬት አለው ወይ ቪዛስ ተመቶለታል ተብሎም የሚጠየቀውም ለዚህ ነው ስለዚህ ካርዱ ራሱ ትራቭል ካርድ ቢባል ይቀላል ይላሉ። ውጭ አገር መሄድ ሰው ካርዱን ማግኘት ይችላል የሚል ጥያቄ ተሰነዘረ በኢትዮጵያ የዶላር ሂሳብ እንዲኖራቸው የተፈቀደላቸው ለዚህ የተቀመጠውን ጥብቅ መስፈርት ለምሳሌ ውጭ ንግድ ላይ የተሰማሩ ግለሰቦች ወዘተ አንድ ላኪ ወይም ኤክስፖርተር ሪቴንሽን አካውንት ሊኖረው ይችላል ደንበኛው ባንኩ ከፈቀደለት በዶላር ሂሳብ ያስቀመጠውን ዶላር በካርድ ተቀይሮ ሊሰጠው ሊገለገልበት ይችላል ይህ ግን ከሚሊዮን ደንበኞች እጅግ ጥቂቱ የሚያገኙት እድል ነው በውጭ ምንዛር የሚከፈላቸው ደግሞ ዴቢት ካርድ ላይ ገንዘባቸው ተጭኖላቸው ውጪ ሲሄዱ ሊጠቀሙበት ይችላሉ የነዚህ ደንበኞች ቁጥርም እዚህ ገባ የሚባል አይደለም የተቀረው የባንክ ደንበኛ ግን ዶላር ቢሻ መንገድ ሁሉ ዝግ ነው አሁን ባለው አሰራር ኢንተርናሽናል ካርዱ ከጉዞ ጋር ለተያዘ አገልግሎት የሚውል ነው ይህ ማለት ግን ከጉዞ ጋር ባልተያዘ መጠቀም አይቻልም ማለት ነው ለምሳሌ አንድ ሰው ኢትዮጵያ ውስጥ ሆኖ መረብ ግዢ ለመፈጸም ቢፈልግ ይከለከላል አቶ መልካሙ እንደሚሉት አንድ ሰው የውጭ ምንዛሬ በካርዱ ከተጫነለት በኋላ የትም ሆኖ ሊጠቀምበት የሚከለክለው ነገር የለም ነገር ግን አንዳንድ ባንኮች አገልግሎቱን ሊገድቡት ይችላሉ ሲሉ ለቢቢሲ ያስረዳሉ ለምሳሌ አንዳንድ ባንኮች ለደንበኛ በካርድ ጭኖ የሰጡት ዶላር ኤቴም ና ፓስ ማሽን ላይ ብቻ እንዲጠቀም ሊያደርጉ ይችላሉ አንዳንዶቹ ደግሞ ለማንኛውም ትራንዛክሽን እንዲጠቀም ሊፈቅዱ ይችላሉ ይህ እንደ ባንኮቹ አሰራር የሚወሰን ይሆናል ከአራት መቶ ዶላር በላይ ማውጣት አይቻልም ዳሽን ባንክ በቅርቡ ያስጀመረው ኢንተርናሽናል ካርድ አንዱ ምናባይ ሌላኛው ደግሞ የፕላስቲክ ካርድ እንደሆነ ቀደም ሲል ጠቅሰናል ይህ መብራራት ይፈልጋል ምንድን ነው ልዩነታቸው አቶ ካሳይ ሁለቱም ፕሪ ካርድ መሆናቸውን የሚያመሳስላቸው ይላሉ። ልዩነቱ ቨርቹዋል ምናባይ ካርድ ከሆነ ደንበኛው ፕላስቲክ ካርድ አይፈልግም ካርድ ሳይሆን ቁጥር ብቻ ይላክለታል ልክ የስልክ ቁጥር ተፍቆ እንደሚሞላው አይነት ለምሳሌ አንድ ደንበኛ አማዞን ላይ ቃ መግዛት ቢፈልግ ሶስት ነገር ይጠይቃል አንደኛው የካርድ ቁጥር ሁለተኛ የካርድ ማረጋገጫ ቁጥር ወይም ምህፃሩ ሲቪቪ ካርድ ቨሪፊኬሽን ካርድ ቬሪፊኬሽን ቫሊዩ የሚባል በካርዱ ጀርባ የሚገኝ እንዲሁም ሶስተኛ ካርዱ የሚያበቃበት ወርና መተምረት ነው ለማንኛውም አይነት መሰረት ያለም አቀፍ በሆነ ግብይት ኢኮሜርስ የሚያስፈልጉት እነዚህ መረጃዎች ናቸው በዚህ ስሌት መሰረት ደንበኛው ቨርቹዋል ካርድ ነው የሚፈልገው በዚህ በዚህ ስሌት እንግዲህ በዚህ ስሌት መሰረት ደንበኛው ቨርቹዋል ካርድ ነው የሚፈልገው ካለ እነዚህ ከላይ የተዘረዘሩት መረጃዎች የያዘ ኤሌክትሮኒክ ኮፒ ላክለታል ይህ በፒዲኤፍ በስሙ የታተመ ምናባይ ቁጥር አገኘ ይባላል ይህ ማግኘት የሚችለው ማን ነው ማንኛውም ደንበኛ ዶላሩን በካርድ ከጫነ ቶፕ አፕ ይህንን ምናባዊ የኢኮመርስ ካርድ ሊያገኝ ይችላል ልዩነቱ ፊዚካልና ቨርቹዋል መሆን ነው አንዱ የሚዳስስ የሚጨበጥ ነው ሌላኛው ደግሞ ምናባይ ነው አቶ ካሳይ ሌላኛው ያነሱት ከውጭ ሀገር በህጋዊ መንገድ አሳውቆ ዲክለር አድርጎ ዶላር ይዞ የገባ ሰው ባንክ ሄዶ ይህንን ዶላሬን ካርድ ላይ ጫኑልኝ ቢል የዶላር ካርድ ሊወስድ የሚችልበት እድል መኖሩን ያስረዳሉ ምናባዊ ፕላስቲክ ካርዱ ሌላ ልዩነቱ ምናባዊ ኢኮሜርስ ብቻ ሲያገለግል ፕላስቲኩ ካርድ ግን የትም ሀገር ፖስት ማሽን ወይም ፖንት ኦፍ ሴል ማሽን ወይም ኤቴም ላይ መጠቀም ይቻላል ምናባይ ደንበኛው? ውጭ ሀገር ከሄደ በኋላ በካርድ የተጫነለትን ዶላር በጥሪ ማውጣት ቢፈልግስ ይህ በፕላስቲክ ካርዱ ይቻላል ነገር ግን ገደብ አለው 400 ዶላር ብቻ ነው ማውጣት የሚቻለው እኛ ደንበኞች ካርዱን እንዲጠቀሙ ነው የምናበረታታ ይላሉ አቶ ካሳይ በብዙ ምክንያት ከኢትዮጵያ ባንዲራ ጋር የኤቲኤም ካርድ የያዘ እጅ እንግዲህ ባንኮች የውጭ ምንዛሬ ካርድ ጭነው መስጠት ለምን ይመርጣሉ ዶላር ካርዱ ላይ ጭኖ መስጠት ህይወት ያቀላል ይላል ቢቢሲ ያነጋገራቸው ሁለቱም የባንክ ባለሙያዎች እንዴት አንደኛው የዶላር ኖት የወረቀት ገንዘብ እንደልብ የለም ሁለተኛ በዚህ ካሽ ጥረት የተነሳ ባንኮች ደንበኞችን ለማስተናገድ ተቸግረው ነበረ አንድ ደንበኛ ዶላር ፈልጋለሁ እያለ የለኝም ስትለው ጥሩ ስሜት አይፈጥርም ይላሉ አቶ ካሳይ ካርዶቹ ግን አሁንም አሁንም ችግሩን በከፊል እየፈቱ ነው አቶ ካሳ ይህ ካርድ የውጭ ምንዛሬ መስጠት አሰራር የባንኮችን ምታት የቀነሰን ይላሉ ለደንበኞችም ለእኛም ያምሮ ሰላም ያመጣል ሲሉ ያሞካሹታል ምን ማለታቸው ነው ቀደም ሲል ደንበኞች የውጭ ምንዛሬ ሲጠይቁ ባንኮች የተጠቀሰውን መጠን ለመስጠት ይቸገሩ ነበር አሁንም ችግሩ ተቃልል እንጂ አልተቀረፈም ይህ በሁለት ምክንያት ነው አንዱ ቀጥተኛ ምክንያት ዶላር የላቸውም ሁለተኛው ደግሞ ቢሮቸውም በስስት ነው መጠቀም ያለባቸው። ቢኖራቸውም በስስት ነው መጠቀም ያለባቸው ቢኖራቸውም ካሽ ዶላር የላቸው ሌላኛው ምክንያት በዚህም በዚያም በሊያገኟትን የውጭ ምንዛሬ ጠቅለለው የራሳቸው ማድረግ አይችሉም ለብሔራዊ ባንክ በመቶኛ መገበር አለባቸው ስለዚህ ደንበኞች የዶላር ጥያቄ ሲያነሱ ሊስተናግዱ የሚችሉበት ቀዳዳ ጠባብ ሆኖባቸው ቆይቷል በካርድ መስጠት ግን መጠነኛ ፎይታን ይሰጣል ይላሉ አቶ ካሳይም ይህም ዋነኛው ችግር በሀገሪቱ የዶላር ኖት በካሽ እጥረት ስላለ ነው አቶ ካሳይ ከደንበኛ አንጻርም በካርድ ዶላር ይዞ መሄድ ምቾት የሚሰጥ እንደሆነ ይገልጻሉ ለምሳሌ ዶላር ቢጠፋም አትተካውም ካርዱ ቢጠፋ ይተካል በዚያ ላይ ውጭ አገር ብዙ አገልግሎት ሰጫዎች ካሽ ዶላር አይቀበሉም ይላሉ ባንኮች ለተጓዥ ዶላሩም በካርድ መጫን ከቻሉ ያንኑ ዶላር በካሽ መስጠት ለምን ይከብዳቸዋል የሚል የዋህ ጥያቄ አናንሳ በካርድ ስጡም በካሻው ለዶላሩ ከእጃችሁ መውጣቱ አይቀርም በሚል ሳቢ የተነሳ ጥያቄ እንደሆነ ቢሏል ለዚህ ምላሽ የሚሰጡት አቶ መልካሙ ናቸው አቶ መልካሙ ነገሩን ሲያስረዱ ባንኮች ያላቸውን የዶላር ክምችት ሁለት ገጽታ እንዳለው በማስታወስ ነው አንድ ባንክ የውጭ ምንዛሬ ክምችት ወይም ፎሬክስ ሪዘርቭ በቢሊዮን ዶላር ሊኖረው ይችላል ይህ ገንዘብ ግን በካሽ ማግኘት ሊኪል ይችላል ይህ ክምችት ለምሳሌ በአሜሪካ ሲቲ ባንክ የተቀመጠው ባንኩ ይህን ገንዘብ በተለያየ ዓለም አቀፍ የግብይት ስርዓት ቢያከማችን በእጆ ያገኘዋል ማለት ግን አይደለም አንድ የኢትዮጵያ ባንክ ይህንን ያህል የውጭ ምንዛሬ ክምችት ኖሮት በካሽ ያለው ግን የዚህ አንድ መቶኛ እንኳን ላይሆን ይችላል ስለዚህ ለደንበኞች በካሽ ዶላር ኖት መስጠት ለባንኮች ፈተና ይሆንባቸዋል በመላው ሀገሪቱም ዶላር በካሽ ስለሌለ ለዚህ ነው ለባንኮች በካርድ ዶላር ባንኮች በካርድ ዶላር ጭኖ መስጠት ትልቅ ፎይታ የሚሰጣቸውም ዶላር የሚሰጠው ዶላር የሚለው ቃል በዚህ ጽሁፍ የውጭ ምንዛሬ የሚለውን ሰፊ ሀሳብ የሚወክል እንደሆነ ልብ ይሏል እንግዲህ ካሽ አገሪቱ ውስጥ የለም ቱሪስቶችም ቢሆን ካሽ ይዘው አይመጡም ካርድ ነው ይዘው የሚመጡት በአጭሩ ዶላር አለ ኖቱ የለም አገር ውስጥ ያለ የዶላር ኖት መጠን ባንኩ ያለውን የውጭ ምንዛሪ ክምችት የማይወክለው አንዱ ለዚህ ነው ስለዚህ ከባንክ አንጻር ብዙ ደንበኞች ለመድረስ ዶላር በካርድ እየጫኑ መስጠት በብዙ ጥፍ ተመራጭ መንገድ ነ ወረቀት ገንዘብን እየተሆነው የወረቀት ገንዘብ በጥቂት ዘመን እንዳሞል ታሪክ ሊሆን እንደሚችል የሚያሳይ ነው አሁን እኮ ተመረቀ ቆንጆ ሲቪ ለመገንባት እንኳን ኦንላይን ክፈል ትባላለህ ይላሉ አቶ ካሳይ ነገሩን ሁሉ ወደ በይነ መረብ እየዘመነ ስለመምጣቱ ሲያስረዱ ከዓለም አቀፍ የገንዘብ ሲስተም ጋር ለመቀላቀል የዓለም አቀፍ ካርድ ማስጀመራችን ትልቅ ምርታ ነው ይላሉ ባለሙያ አቶ መልካሙ አገሪቱ በፋይናንስ ሲስተም ተነጥላ እንደቆየች በማስታወስ ገና ብዙ ርቀት እንደሚቀረንም በማስገንዘብ ነው ይህን የሚሉት